ሰላም፣ እንዴት ናችሁ? ዛሬ ለመምህራን የሚሆን ነገር ነው ይዤ የመጣሁት። መምህራን የተማሪዎቻቸውን ውጤት ኮምፓይል ለማድረግ ወይም ለማጠናቀር ካልኩሌተርና ወረቀት ከመጠቀም ባሻገር ኤክሴል ሺትን በመጠቀም ጊዜና ጉልበትን ቆጣቢ በሆነ መንገድ እንዴት መስራት ይቻላል የሚለውን እናያለን። ቪዲዮ ከተመቻችሁ ላይክ፣ ኮሜንት እና ሼር አድርጉት። እንዲሁም ሰብስክራይብ ቻናሉን ሰብስክራይብ በማድረግ ዝምድናችንን እናጠናክርላለሁ። በመጀመሪያ ደረጃ እንደምታዩት እዚህ ጋር የተማሪዎች ውጤት አለኝ። የተማሪ አይዲ ወይም ቁጥር፣ የተማሪው ስም፣ ጾታ፣ እያንዳንዱ ትምህርት ተማሪዎች በእያንዳንዱ ትምህርት ያስመዘገቡት ውጤት እዚህ ጋር ተመዝግቧል ማለት ነው። ይሄ ከተመዘገበ በኋላ ድምራቸውን አጠቃላይ የእያንዳንዱ ተማሪ ድምር ለመስራት ምንድን ነው የምናደርገው? በመጀመሪያ ደረጃ ከዚህ ከአማርኛ ጀምሮ ያለውን እንዲህ ሰሌክት እናደርግና እዚህ ጋር አውቶሰም እዚህ ጋር እቺን አውቶሰም የምትለውን ሰሌክት እቺን አውቶሰም የምትለውን በመጫን መስራት ይቻላል። ይህን ክሊክ ስናደርገው እዚህ ጋር እንደምታዩት ድምሩ መጣ። ደን እችን ሴል ወይም እችን የኤክሴል ፓርት ሰሌክት እናደርግና ወይም እንመርጠና ድራግ እናደርገዋለን ወደታች። ወይም በሌላ መንገድ ይሄን ለመስራት እዚህ ጋር እኩል ይሆናል እና ሳም የሚባል ፋንክሽን አለ። ሳም ብዬ ጽፋለሁ። ይህን ደብል ክሊክ ካደረኩ በኋላ ሳም የማደርገው ከዚህ ከአማርኛ ጀምሮ እስከ ሄልዝ ኤንድ ፊዚካል ኤጁኬሽን ድረስ ያለውን ሰሌክት አድርግለታለሁ። ኮምፒውተሬ ላይ ኢንተር ስለው ድምሩን የመጀመሪያውን ተማሪ አጠቃላይ ድምር ያሳየኛል። ስለዚህ የመጀመሪያው ተማሪ 625 ውጤት አምጥቷል። ሌላዎቹን መደመር አይጠበቅብኝም። ምንድነው የማደርገው? እዚህ ላይ ክሊክ አድርግና የመደመር ምልክት ሲመጣ ኮምፒውተራችን ላይ ኪቦርዱ ላይ ደብል ክሊክ አድርገዋለሁ። ደብል ክሊክ ሳደርገው የሁሉም ተማሪዎች ሰም ወይም ድምር ውጤት ይመጣል ማለት ነው። ከዛ አቨሬጅ ለመስራት አቨሬጅ ማለት ቶታል ሰም ሲካፈል ለነምበር ኦፍ ሰብጀክት ነው። ይሄን ለመስራት ደግሞ እዚህ ጋር እኩል ይሆናል ብዬ አቨሬጅ ፈንክሽን አቨሬጅ ይሄን ደብል ክሊክ አድርጋለሁ። አቨሬጅ የምሰራላቸው የአማርኛን፣ የእንግሊዝኛን፣ የማትስ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ጂኦግራፊ፣ ሂስትሪ፣ ሲቪክስ እና የኤችፒን ይሆናል ማለት ነው። ይህን ሰሌክት ካደረግኩ በኋላ ይህን ኪቦርዴ ላይ ኢንተር። ስለዚህ የመጀመሪያው ተማሪ ያመጣው አቨሬጅ 62.5 ነው ማለት ነው። የሌላውን ወደ ታች ያለውን እንትን ለማለት በቀላሉ ይህን የመደመር ምልክቱ ሲመጣ እንዲህ አድርግ እነዚህ አምጥቼ ደብል ክሊክስ አድርገው ወደ ታች በዚህ መልክ ይሰራልኛል። ደረጃቸውን ለመስራት ደግሞ ምንድነው? ደረጃ ለመስራት ያመጡትን አማካኝ ውጤት ወይም ቶታል ሰም ኮምፔር በማድረግ በማነጻጸር ማን አንደኛ ማን ሁለተኛ ወጣ የሚለውን ለመስራት ነው። ራንክ እኩል ይሆናል። ራንክ ፋንክሽን ራንክ የሚል አለ እዚህ ጋር። ይህን ደብል ክሊክ አድርገዋለሁኝ። ከዛ በኋላ ይችን አቨሬጅ በአቨሬጅ ወይም በአማካይ ውጤታቸው ነው ደረጃቸውን ማውጣው፣ ኮማ አድርጋለሁ። ከዛ ከዚህ ጀምሮ ከመጀመሪያው ተማሪ ጀምሮ እስከ መጨረሻው ያለውን ሰሌክት አድርጋለሁ፣ አቨሬጁ ውጤቱን ማለት ነው። ከዛ እዚህ ላይ ብራኬቱን እዘጋውና እዚች ላይ መጥቼ እዚህ ላይ ኦ3 O27 ይላል። እዚህ ከፈለግ ዶላር ኦ ዶላር ምልክት 3 ዶላር ኦ ዶላር 27 ማድረግ ይቻላል። ወይም ኪቦርዳችን ላይ ከመምጣታችን በፊት ይችን በቀይ የሆነውን O3 እና O27 የሚለውን ይህን ሰሌክት አድርገዋለሁ። እንዲህ አድርጌ ማለት ነው። ሰሌክት ካደረግኩ በኋላ ኪቦርዱ ላይ ፈንክሽን የሚል አለ። FN ፕላስ ፈንክሽን ፎር F4 ሁለቱን እጫናለሁ፣ ወይም ፈንክሽን ፎርን በመጫን እነዚህን ዶላሮች ማስገባት ይቻላል። በዚህ ጊዜ ኢንተር ስለው የመጀመሪያው ተማሪ ድምሩ
625 አማካይ ውጤቱ 62.5 የወጣው ደረጃ ከአጠቃላይ ካሉት ከ25 ተማሪዎች 13ኛ ወጥቷል ማለት ነው። ይሄን ደብል ክሊክ ሳድርገው እዚህ ጋር እያንዳንዱ ተማሪ ስንተኛ እንደወጣ ያሳየኛል ማለት ነው። ደረጃው ላይ የተደረበው ወጡ ተማሪዎች ካሉ እንትን ይላል። ለምሳሌ እዚህ ጋር እንደምታዩት 79.20 79.20 ያመጡት ተማሪዎች ሶስተኛ ይሆናሉ። አራተኛ ደረጃን ምን ያድርገዋል ይዘለዋል ማለት ነው። ምናልባት አሁን ይሄ የፈርስት ሴሚስተር ውጤት ከሆነ ሰከንድ ሴሚስተር ላይ የውጤት መለያየት ቢኖር አንደኛው ወደ አራተኛ ደረጃ ከፍ ሊል ስለሚችል ማለት ነው። እንግዲህ ይሄ ከተሰራ በኋላ ፓስ ኤንድ ፌል የወደቁና ያለፉ ተማሪዎችንስ እንዴት መለየት ይቻላል የሚለውን ለመስራት እዚህ ጋር ኢፍ እኩል ይሆናል ብዬ ኢፍ አሁን በመጀመሪያ ደረጃ የሚያልፉት ተማሪዎች አማካይ ውጤታቸው ከስንት በላይ ነው የሚለውን ነገር መወሰን አለብን። ለምሳሌ በኔ ኬዝ 65 እና ከ65 በላይ ያመጡ ተማሪዎች ያልፋሉ፣ አማካይ ውጤታቸው ከ65 በታች የሆኑት ይወድቃሉ የሚል ከሆነ 65 መነሻ ነጥቤ ነው ማለት ነው። ስለዚህ ኢፍ አቨሬጅ ውጤቱ እዚህ ጋር እችን ሰሌክት አድርጋለሁ። አቨሬጅ ውጤታቸው ግሬተር ዛን ኦር ኢኳል ቱ 65 ከሆነ ኮማ አድርግና ፓስ በልልኝ። ፓስ ይህም በኮቴሽን ልዘጋውና ኮማ አድርግና ሌሎችን ፌል በላቸው ወድቀዋል እለዋለሁ። ከዛ እንትኑን ብራኬቱን ዘጋለሁ፣ ደን ኢንተር። አሁን የመጀመሪያው ተማሪ ያመጣው አማካይ ውጤት 62.0 ነው። ስለዚህ ከ65 በታች ስለሆነ ፌል ብሏል። ሌሎቹን ደግሞ እዚህ ጋር ይሄን ሰሌክት አድርግና እዚህ የመስቀል ምልክቱ ሲመጣ ወይም ድራግ ማድረግ ይቻላል፣ አለበለዚያ ደግሞ ይሄን ደብል ክሊክ አድርገው ያለፉና የወደቁ ተማሪዎችን ፓስ ኤንድ ፌል ብሎ ያስቀምጥልኛል ማለት ነው። ከዛ በኋላ ግሬድ መስራት ብፈልግ ለምሳሌ የእንግሊዝኛን ውጤት በመጠቀም የእንግሊዝኛን ውጤት ከ81 እስከ 100 ያመጡትን ተማሪዎች ኤ፣ ከ70 እስከ 80 ያመጡትን ቢ፣ ከ50 እስከ 69 ያመጡትን ሲ፣ ከ40 እስከ 49 ዲ፣ ከ30 እስከ 39 ያመጡትን ደግሞ ኤፍ በልልኝ ብዬ ብሰጣው ይህን ግሬድ ለመስራት ምንድነው የማድርገው? እዚህ ጋር እኩል ይሆናል እላለሁ ኢፍ ኢፍ አድርግና ምንድን ነው የምለው? አሁን የምሰራው የእንግሊዝኛን ውጤት ብቻ ነው። ደን እዚህ ጋር መጣለሁ ግሬተር ዛን ኦር ኢኳል ቱ ይሄ ውጤት የእንግሊዝኛ ውጤት ግሬተር ዛን ኦር ኢኳል ቱ 81 ከሆነ ኮማ ኤ በልልኝ። ይሄ ማለት ማለት ነው ይሄ ውጤት ከ81 በላይ ከሆነ ኤ በልልኝ። ከዛ እቀጥላለሁ ኢፍ አሁንም ይሄን መጣና ግሬተር ዛን ኦር ኢኳል ቱ 70 ከሆነ ኮማ አድርግና ይሄን ደግሞ ቢ በልልኝ እለዋለሁ። ኮማ አሁንም አድርጋለሁ። ቀጣዩ 50 ነው። ስለዚህ አሁንም እዚህ ጋር ኢፍ እላለሁ ኢፍ የእንግሊዝኛ ውጤት ግሬተር ዛን ኦር ኢኳል ቱ 50 ኮማ በኮቴሽን ሲ ኮማ አሁንም ኢፍ ኢፍ የእንግሊዝኛ ውጤት ሶሪ ኢፍ እንግሊዝኛ ውጤት ግሬተር ዛን ኦር ኢኳል ቱ 40 ኮማ በኮቴሽን ዲ በልልኝ ኮማ ኢፍ የእንግሊዝኛ ውጤት ግሬተር ዛን ኦር ኢኳል ቱ 0 ኮማ
ዘጋዋለ ስለዚህ አሁን ምንድነው if የእንግሊዝኛ ውጤት ይሄ greater than or equal to 81 ከሆነ able if የእንግሊዝኛ ውጤት greater than or equal to 70 ከሆነ ያ ማለት ከ70 እስከ 80 ከሆነ ማለት ነው ቢበል if የእንግሊዝኛ ውጤት greater than or equal to 50 ከሆነ ሲበልልኝ አሁንም የእንግሊዝኛ ውጤት 40 ማለት ከ40 እስከ 49 ከሆነ ማለት ነው ይሄ ዲበልልኝ ከ0 እስከ 39 ከሆነ ኤፍ በልልኝ ይላል እዚህ ጋር 1 2 3 4 5 ኢፍ ስላሉ እዚህ መጨረሻ ላይ 5 ብራኬት ዘጋለሁ 1 2 3 4 5 እንግዲህ የመጀመሪያው ተማሪ እንደምታዩት ምንም እንኳን የወደቀ ተማሪ ቢሆን በእንግሊዝኛ ያመጣው ውጤት 85 ስለሆነና ከ81 እስከ 100 ያመጣ ተማሪ ኤ ስለሆነ ኤ አምጥቷል የሌሎቹን ውጤት ደግሞ በቀጥታ ይሄን ደብል ክሊክ በማድረግ ይሄን ግሬድ ማየት ይቻላል ማለት ነው ስለዚህ መምህራኖች በአጭሩ ብዙ ሰዓት በመውሰድ የተማሪዎችን ውጤት ለማጠናከር ካልኩሌተር እና ወረቀት ከመያዝ ይልቅ በኤክሴል ሺት በአምስት ደቂቃ ውስጥ የሁሉንም ተማሪዎች መስራት ስለምትችሉ ይሄን ኤክሴል መጠቀም ብትችሉ የሚል ወንድማዊ ምክር አለኝ ስለዳመጣችሁኝ አመሰግናለሁ ጥያቄ አስተያየት ካለ ቀበላለሁ መልካም ጊዜ መልካም ሰዓት